ተነስተልኝ የፈንታሌ ሚዲያ ቤተሰቦች እንደምን አረፈዳችሁ እንደምን ዋላችሁ ባላችሁበት በዛሬው ዝግጅታችን ሰናይ ገብረ መድንጋ ከአውስትራሊያ በወቅታዊው የቀይ ባህር ውዝግብ በኤርትራ መንግስትና በኢትዮጵያ መንግስት መካከል የተነሱ ጭብጦች አሉ። ሌላው ደግሞ እዚህ ጋር የምናነሳው ተጨማሪ ምንድነው በሄ ጉዳይ እንዴት ተነሳ ኤርትራኖች እንዴት ያዩታል ይሄን ጉዳይ ግጭቱ በርግጥ በአሰብ ወደብ ላይ በዚህ ያረገ ነው ወይስ ሁለቱ መንግስታት ያልተስማሙበት ነው የሚሉትን ሰፋ አድርገን እናያለና ከኔ ጋር ያለው ጋዜጠኛ ሰናይ ገብረ መድን ከአውስትራሊያ ነው። አድማጮቼን ሰላም በላቸውና ቀጥታ ወደ ዝግጅቱ እንግባ። አመሰግናለሁኝ ጋዜጠኛ ፋኑኤል ፈንታሌ ሚዲያ አዘጋጆች በሙሉ እንዲሁም ክቡራን ታዳሚዎች በያላችሁበት ሆናችሁ የምትከታተሉ ሰላምታ ይድረሳችሁ። መልካም ቆይታ ጊዜ እንደሚኖር ተስፋ አድርጋለሁ። አመሰግናለሁ። አሁን የምንጠይቀው ጥያቄ መሰረታዊ በኤርትራ መንግስትና በኢትዮጵያ መንግስት መካከል ቀይ ባህርን በተመለከተ ከፍተኛ የሚዲያ ኦልሞስት የሚዲያው ጦርነት ተጀምሯል። መሬት ላይ ባለው ጉዳይ ላይ ነው እንግዲህ የጦርነት ጉዳይ ይገባሉ አይገባሉ ይገባሉ ወይም አይገቡም የሚሉትን በኋላ እንመለስበታለን። ዋናው ነጥብ ግን ይሄን ግጭት እንደ አንድ ጋዜጠኛ እንደ አንድ ኤርትራዊ መነሻዎቹ ምንድነው ብለ ታምናለ? የሚነሱትስ በሚዲያ እየተነገሩ ያሉ ፍሬ ነገሮች ምን አይነት ትርጉም ይሰጣሉ ከሚለው እንነሳስቲ። መልካም። እኔ ባጭሩ መነሳት መፈልገው ሐሳቤን ለመዘርዘር ኢሳያስና ህዝባዊ ግንባር የሚባለው የፖለቲካ መሪዎች ወይም ፖሊት ቢሮ እንበለው በኢሳያስ ዙሪያ ያሉ ሰዎች ግልጽ የሆነ አቋም ስለሌላቸው ነው ብዬ ነው የማምነው። ምክንያቱም ኢሳያስ ለኤርትራ ህዝብና ህዝብ ነበር ወይ የታገለው? የኤርትራ ህዝብና ህዝብን ለዋላዊነቱን ወይም ነፃነቱን ካረጋገጠ በኋላ ለዋላዊነቱን በጠበቀ መልኩ ከጎረቤት ሀገሮች ጋር በሰላም ለመኖር ነበር ወይ የታገለውና እዚህ ደረጃ ያደረሰው ለሚለው ጥያቄ አይደለም ስለሆነ ነው መልሱ። ምክንያቱም ከነፃነት በፊት ጀምሮ ኢሳያስ የኤርትራ ታጋዮች ወይም የኤርትራን ህዝብ ጥያቄዎችን ወደ ጎን በማለት በተለያዩ አጋጣሚዎች የኤርትራን ህዝብ ጥያቄዎችን ጥያቄ ምልክት ውስጥ የሚጥሉ ጥቃቶችን ሲያደርግ እንደነበረ የተለያዩ ታሪክ መረጃዎች በመውጣት ላይ ናቸው። በደርግ ጊዜም ከደርግ ተደራዳሪዎች ጋር ከኢትዮጵያ ጋር በምን መልኩ ኮንፌዴሬት አድርጎ መኖር እንደሚቻል የተነጋገረባቸው አጋጣሚዎች ነበሩ። ከነፃነት በኋላም የአሜሪካ መንግስት ተወካይ ቆንስል ባለበት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ እና ኢሳያስ በጋራ ሆኖ ሲወያዩም ለምን ካሁን በኋላ ያደርግ ወድቋል፣ ኮንፌዴሬሽን ለምን አታደርጉም የሚል ጥያቄ ተነስቶ፣ ለምን አትዋሃዱም የሚል ጥያቄ ተነስቶ እንደነበር ብዙ የታሪክ አሁን አቦይ ስብሐትም ገልጸውታል፣ መስፍን ሀጎስም ገልጾታል። ይሄ አንዱ ማረጋገጫችን ነው። በተለያየ አጋጣሚ ውስጥ ተገለጸ፣ አሁን መድገም አያስፈልግም። ከዚያ በኋላም ጥቂት የሆኑ የፖሊቲ ቢሮ አባላቶችን ሰብስቦ ኢሳያስ ከኢትዮጵያ ጋር ደርግ ሊወድቅ ምናልባት ጥቂት ወራቶች እንደቀሩ ነው። ገና በአስመራ ዙሪያ ህዝባዊ ግንባር ሆኖ ምጽዋ ተይዛለች። አስመራ ሊገቡ ጥቂት ቀናቶች ነው የቀራቸው። በዚያን አጋጣሚ ላይ ኢሳያስ ከነበሩ የፖሊት ቢሮዎች ውስጥ ጥቂቶችን ሰብስቦ ከበቱ ጀነራል ስብሐት ኤፍሬምን ጨምሮ ማለት ነው ደርግ እየወደቀ ነው፣ ስለዚህ ከኢትዮጵያ ጋር በኮንፌዴሬሽን ለመስራት ለማድረገው ሀሳብ ወስነናል፣ ምን ታስባላችሁ ብሎ ጠይቋቸዋል። በወቅቱ ማንም መልስ ይሰጥ የለም። ግን መስፍን አጎስ የሚባሉት በወቅቱ መከላከያ አዛዥ ነው የነበሩት፣ ተሰሚነት ያላቸው ናቸው። እንዴት በዚህ ሰዓት ላይ ይሄን ውሳኔ አሁን ማሰብ ፈለግ? እንዴት ይመጣል? የኤርትራ ህዝብን ሲታገል የነበረው ለሰላሳ ዓመት የታገለው መስዋዕት የተከፈለው የሁሉ ወጣት ከኢትዮጵያ ጋር ልኩን በኮንፌዴሬሽን ለመዋሃድ ነበር ወይ? እንደዚያ ከሆነ ለምን መሞት አስፈለገ? የኔም ጥያቄ ነው። ምንድን ስለሆነ ነው ፍላጎቱ? ኢሳያስ ይሄን ሀሳብ አራመዱ።
ይህን ሀሳብ ኢሳያስ ከዛ በኋላ አላነሳውም። ግን በዚያን ጊዜ ከኢትዮጵያ በወቅቱ ከነበረው ከኃይሌ ጋር በእንደዚህ ጉዳይ ላይ አልተወያየም ነበር። እየፈተናቸው ነው የነበረው አቋማቸውን ለማወቅ። ምንድን ነው የሚያስቡት እነዚህ ሰዎች? ወደፊት የምፈልገውን ነገር ለማድረግ እነማን ናቸው የሚያስቸግሩኝ ብሎ ለማወቅ ነበር ቴስ የሚያደርግ የነበረው። ለዚህ ምላሹ ይሄ መሆኑን ሲያረጋግጥ ድምፁን አጥፍቶ ቆየ። በዚህ ሁኔታ ኤርትራ ነፃነት ከወጣች በኋላም ቀደም የገለጽኩትን በነ አቦይ ስብሐት ወይም በነ አቶ መለስና በኢሳያስ መካከል ውይይቶች ተካሄዱ። የተሰጠው ምላሽ እናንተ ለኤርትራ ሕዝብ ለነፃነት ነው የታገለው፣ ስለዚህ መጀመሪያ የነፃነት ጥያቄያችሁን ኤክስፔሪንስ አድርጉ ወይም ስሩ፣ የውስጥ የፖለቲካ ስራችሁን ስሩ። ከዚያ በኋላ ከኢትዮጵያ ጋር አብሮ ስለመኖር፣ ስለመዋር፣ ስለሌሎች ጉዳዮች ለመነጋገር ይቻላል የሚል ምክንያቱም ኢትዮጵያም ያላለቀን የኤርትራን ፖለቲካ እንደገና ሌላ መዘዝ መቀበልም ፍላጎትም ስላልነበራት። በተመሳሳይ የኢትዮጵያ መንግስትም የሶማሌላንድም ጥያቄ አቅርቦ እንደነበር አስታውሳለሁ። ጅቡቲም የኮንፌዴሬሽን ዋር ጥያቄ አቅርባ እንደነበረ አስታውሳለሁ። በእነዚህ ጊዜያቶች ውስጥ ሁሉ ከኢትዮጵያ መንግስት ወይም ከቀድሞ ኢህአዴግ የሚሰጥ የነበረው መልስ መጀመሪያ የራሳችሁን የውስጥ የፖለቲካ ስራችሁን ስሩ ነው። እንደ ኢሳያስ ቢሆን ኑሮ ይሄ የጠቅላይ አሽከር አይነት ነገር እና በቃ እሺ ስላላችሁ ብሎ ጠቅልሎ መልሶ እንደገና ከኤርትራ ህዝብ ጋር ሌላ ውጊያ ውስጥ፣ ሌላ የፖለቲካ ተከራ ውስጥ ወይንም ሌላ ቀውስ ውስጥ መግባት ስላልተፈለገ እንደነበረ አምናለሁ። ኢሳያስ ግን ለምንድን ነው አሁንም እንደገና ተመልሶ የቀይ ባህር ጥያቄ እንደገና እንዲመጣ ያደረገው እና እዚህ ችግር ውስጥ እንደገና የኤርትራ ህዝብ ወይም የዚህ አይነት አሁን ጥያቄ ውስጥ እንዲመጣ ያደረገው? ቀደም ብዬ ወዳነሳሁት ከዛሬ 30 ዓመት በፊት ከነበሩት የኢሳያስ አቋሞች ወይንም ፍላጎቶች ነው መነሳት የምፈልገው። ምክንያቱም ኢሳያስ ሲጀመር ኤርትራ የምትባለው ሀገር ታንሰዋለች እና የኢሳያስ ፍላጎት የኤርትራን ህዝብ እንደ የግል ሴኩሪቲ ካምፓኒ ወይም እንደ ወታደር የወታደራዊ ተቋም ማምረቻ ሀገር በማድረግ በአፍሪካ ቀንድ ላይ አምባገነን ሆኖ ንጉስ ሆኖ የመውጣት ፍላጎት ስለነበረው የኤርትራን ህዝብና ህዝብ ሀብቱን ወይንም ተቋሙን የሚፈልገው የኤርትራን ህዝብ የሚፈልገው ለወታደራዊ ተቋምነት ብቻ ነው። የኤርትራን ህዝብ ለማሳደግ ለመገንባት ስላልሆነ ነው። ያ ባይሆን ኖሮ ከዚያ በኋላም ሌላ ጊዜ ጠብቆ ኤርትራ በተዳከመች በመሰለው ጊዜ በመጀመሪያ ኤርትራ እንድትዳከም ነው ያደረገው። የኤርትራ ህዝብ እንዲሰላች፣ በፖለቲካ እንዲዳከም፣ ሙሉ በሙሉ የኤርትራ ህዝብ ስለ የዕለት እንጀራና ጉርሱ ብቻ እንዲያስብ ከእጅ ወዳፍ ወደሆነ ኑሮ እንዲኖር በማድረግ መዳከሙን ካረጋገጠ በኋላ የኤርትራ ህዝብ ከአብይ አህመድ ጋር እንደገና ሳዑዲ ሄዶ ምስጢራዊ ስምምነት ተፈራረመ። ከዚያ ስምምነት በኋላ ወዲያውኑ የተለያዩ ሀሳቦች ተራመዱ። እንደሚታወቀው አዋሳ ሄዶም ከአብይ ጋር ባደረጉት ውይይት ሀገር ተረከበኝ አንተን የምትመራው አለ። ቤተ መንግስት በተደረገው ግብዣ ላይም በተለያዩ አጋጣሚዎች ላይም የኤርትራ ሉዓላዊነት በተደጋጋሚ ተጥሷል። ካርታ የውጭ ጉዳይ ሚኒስቴር ካርታ እንሸራፈዋል። የውጭ ጉዳይ የተሸራረፈ ካርታ ወጥቷል። በተደጋጋሚ ጊዜ የውጭ ጉዳይ ሚኒስትር ዲና ሙፍቲም ቃል አቀባይም በአንድ ወቅትም ኤርትራውያን እኮ ከነፃነት ይልቅ የነፃነት በዓላቸውን በሀዘን ነው የሚያስቡት፣ ብዙም አይደሰቱበትም እስከ ማለትም ደርሰዋል። አሁንም ደግሞ አብይ አህመድም የኤርትራውያን 30 ዓመት ያደረጉት እኮ ጦርነት ለስሙ ነው፣ አጉል ነው የመስዋዕት ነው የተከፈሉት ወይም አጉል ነው ለከንቱ ነው ብሎም የኤርትራን ህዝብ አናንቀዋል። ሚዲያዎቻቸው ስለ ኤርትራ ነፃነት ከመዘገብ ይልቅ የኤርትራውያኖች ለነፃነት ያደረጉትን ትግል በሚያንኳስስ መልኩ ነው ሲገልጹ የምናስተውለው። ያውም የሚያሳዝነው ኢሳያስ አጋር ሆኖ በትግራይ ህዝብ ላይ ወረራ ሲፈጽም
ኤርትራውያን ወጣቶች በማያውቁት በማያገባቸው በማይመለከታቸው ጦርነት ትግራይ ውስጥ የዘር ማጥፋት ወንጀል ሲፈጽሙ ሉዓላዊነታቸውንና ሀገራቸውን እንደሚያሳጣቸውን ወይንም እንደሚያሳጣቸው ወይንም ሉዓላዊነትና ሀገራዊ ማንነታቸውን የሚያከብርላቸውና የሚጠብቃቸውን ህዝብ የትግራይን ህዝብን እየወጉ እንደሆነ እንኳን ያልተረዱበት ነው። ያ ኢሳያስ የሚያደርግ የነበረው የኤርትራን ሉዓላዊነት አደጋ ውስጥ ለመጣል ሳይሆን ስለማይፈልገውም ነው። ከአብይ አህመድ ጋር ሲፈራረሙ የመጀመሪያ እርምጃ የኤርትራን ሉዓላዊነት ማስከበር አንዱ ፍላጎት ቢሆን ኖሮ ድንበር ማካለሉ ወዲያውም እንዲፈጸም ማድረግ ብቻ ነበር፣ ቀላል ነበረ። ከዚያ በኋላም ከትግራይና የኤርትራና የትግራይ ህዝብ የሚኖሩ ግንኙነቶች ስሙዝሊ ቀስ በቀስ መሄድ በቻሉ ነበር። ነገር ግን የኢሳያስ ፍላጎት ያ ስላልነበረ ነው። አሁን እኔ ምን እላለሁ ለማጠቃለል፣ የአሁኑ የቀይ ባህር ጥያቄ፣ የአሁኑ በአብይ እየተነሳ ያሉት እነዚህ የቀይ ባህር ጥያቄዎች ባለቤቱን ካልናቁ አጥሩን አይነቀንቁ የሚባለው አይነት ነገር ባይሆንም እንኳን ምናልባት ባልለውም ሊሆንም ሊባል የሚችላል። ምክንያቱም ኦልሬዲ ኢሳያስ በከፈተላቸው ነው። ኢሳያስ አግባብነትና ህጋዊነት ባለው መልኩ ስላልያዘው ነው አግባብነትና ህጋዊ መልኩ ስላልያዘው ነው እንዲህ አይነት ችግር ውስጥ የገባ ነው። ግን እዚህ ላይ ግልጽ ሆኖ መቀመጥ ያለበት የኤርትራ ህዝብስ ከጎረቤት ሀገሮች ጋር ወይም በቀይ ባህር ጉዳይ ላይ ወይም በባህር ጉዳይ አጠቃቀም ላይ እንዴት ነው መሆን የነበረበት? አሁን ኢትዮጵያን የቀይ ባህርን ጥያቄ ወይም የባህር በር ጉዳይ ላይ ጥያቄዎችን ማንሳታቸው ተገቢ ነው ተገቢ አይደለም ወደሚለው ላይ ከሄድን እኔ ምንም ችግር የለበትም ብዬ ነው የማምነው። ጥያቄዎች ሊነሱ ይችላሉ፣ ፍላጎቶች ሊነሱ ይችላሉ። ፍላጎቶች ደግሞ ህጋዊና አግባብ በሆነ መልኩ ሊስተናገዱ ይችላሉ። ኮንትሮቨርሻል ወይንም እንደዚህ ድብቅ የሆነ አጀንዳ በሌለው መልኩ ወይንም ደግሞ ደም አፋሳሽ ባልሆነ መልኩ በሆነ ነበር ብዬ ነው የማምነው። አሁን የኢሳያስ ፍላጎት በአብይ እየተንጸባረቀ ነው። በአብይና በአንዳንድ ኃይሎች እየተንጸባረቀ ነው ብዬ ብናገር ብዙም ከመሰረታዊ ግምት የምርቅ አይመስለኝም። ምክንያቱም እንዳልኩት እየገነባ ነው ወይም እያየ ነው የመጣ ነው የኢሳያስ ባህሪ የኤርትራን ህዝብ ፍላጎቶች ከጎረቤት ሀገሮች ጋር በሰላም እና በህግና በሰላም ተከባብረው የመኖር ሴቶችን እነዚህን እየሸራረፈ ነው የመጣው። እነዚህን አደጋ ላይ እየጣለ ነው የመጣው። የኤርትራ ህዝብ ከጎረቤት ሀገሮች ጋር እየተናቆረ እንዲኖር ነው እያደረገው የመጣው። ህጋዊ በሆነ መልኩ ዲሞክራሲያዊ ስርዓት እንዲፈጠር ኤርትራ ውስጥ ወይም ቢሆን ኖሮ ከኢትዮጵያ ጋር የሚኖሩ የባህር ፍላጎቶች እንዳየነው 7 ዓመቱ ላይ አይተነዋል። በበፊተኛው ኢህአዴግ ጊዜ በጣም ለሁለቱም ሀገሮች ጥቅም በሚውል መልኩ መሆን በቻለ ነበረ። እና በአጭሩ ለማስቀመጥ ኢትዮጵያኖች ኢሳያስ አፈወርቂን አያውቁትም። አንደኛ ኢሳያስ አፈወርቂ ለኤርትራም ለኢትዮጵያም ለሶማሊያም ለጅቡቲ አይደለም መነሻና መነሻ ግቡ። የኢሳያስ መነሻና መነሻ ግቡ የግለ ስብዕናው ነው፣ ግለ ፖለቲካዊ ፍላጎቱና ስሜቱ ነው። ያም ስለሆነ ነው ሁል ጊዜ አደጋ ውስጥ እያስገባው የኤርትራን ህዝብ ግጭት ውስጥ እያስገባው ሁል ጊዜ በመስዋዕትነት የሚኖር ለውትድርና ብቻ የተመረጠ ህዝብ እንዲሆን ያደረገው ብዬ ነው። ይሰማል? ሰናይ ሰማለሁ። ወደ ጦርነት ሊያመሩ ይችላሉ የሚል ስጋት አለው? እኔ ወደ ጦርነት አሁን የኤርትራ ህዝብ እንደ ህዝብ ወይንም እንደ የስርዓት ለውጥ ፈላጊ ወደ ጦርነት የመግባት ፍላጎቶች
ፍላጎት የለንም፣ እኔ የለኝም። ነገር ግን በኢሳያስ እና ቡድኑ ለኤርትራ ሕዝብ ደንታ ስለሌላቸው ወይም ገና የሰላማዊ ሂደቶች እየቀጠሉ በሄዱ ቁጥር ተጠያቂነትም ሊመጣ ስለሚችል በትግራይ ላይ የተፈጸሙ ወንጀሎች አሉ። በኤርትራ ውስጥ የኤርትራ የሰብአዊ መብት ረገጣ፣ በትግራይ ላይ የተፈጸሙ ወንጀሎች፣ በኢትዮጵያ ላይ እንደምናውቀው አሁንም የህግና የፍትህ ተጠያቂነቶች ወደ ፍትህ መድረኮች መምጣታቸው ስለማይቀር ኢሳያስ እንዲህ አይነት አጋጣሚዎችን አይጠቀምበትም ማለት አልችልም። የቀይ ባህር በራችን ሊደፈር ነው፣ አሰብ ልትደፈር ነው የሚሉ ጥያቄዎችን በማንሳት ዳግም ተኮሊፍ ነው ወይም አልጨረስ ነው ያለውን በትግራይ ህዝብ ላይ የጀመረውን የዘር ማጥፋት በማካሄድ አጣብቂኝ ውስጥ በማስገባት እንደገና ከአብይ አጀንዳ ጋር ተመልሰው ሊገናኙባቸው የሚችሉ አጋጣሚዎች ሊኖሩ ይችላሉ የሚል ስጋት አለኝ። ምክንያቱም ዞሮ ዞሮ እነዚህ ይሄ የጎንደርና የባህር ዳር ወይም ስምምነቶች የምንላቸው እነዚህ የኮንፌዴሬሽን የበላይ ኃይሎች ሆነ የመውጣት ፍላጎቶች በአብይ ዙሪያ ባለው ኃይል ውስጥም አለ፣ በኢሳያስ ውስጥም አለ። ስለዚህ በሁለቱም ወገኖች ውስጥ እነዚህ በአፍሪካው ቀንድ ውስጥ እጹብ አምባገነን ሆኖ የበላይ ሆኖ የመውጣት የአፍሪካ ቀንድን የመቆጣጠር ፍላጎቶች ስላሉ በአንዱ ሊኖር ይችላል የሚል ስጋቶች ይኖሩኛል። የጦርነት ፍጹም የጦርነት ፍላጎት የለውም። ምንም እንኳን በኤርትራ ውስጥ የስርዓት ለውጥ ማምጣት አስፈላጊነቱን ቢያምንም የትግራይ ሕዝብ ወይም የትግራይ የፖለቲካ ኃይሎች በኤርትራ ውስጥ የስርዓት ለውጥ በመምጣት ለትግራይ ሕዝብ ፍጹም ሰላማዊ ሁኔታን የሚፈጥር አብሮ ለመበልጸግ የሚያድግ የሚፈልግ ህብረተሰብን ከመፍጠር በኤርትራ ውስጥ ስርዓት ከመፍጠር አንጻር በኤርትራ ውስጥ የፖለቲካ ስርዓት ለውጥ የመምጣት ፍላጎቶች ቢኖሩም በአብዛኛው በኤርትራ ጉዳይ ላይ የትግራይ ኃይሎች ያላቸው የፖለቲካ እና ወታደራዊ ፍላጎቶች እጅግ በጣም ወሳኝ ነው ብዬ አምናለሁ። እነዚህ ሁለት ኃይሎች የአብይና የኢሳያስ ኃይሎች ግን በአፍሪካው ቀንድ ላይ አዲስ የሆነ እንዳልቀደም ብዬ በተለያዩ አጋጣሚዎች ላይ እንደገለጽኩት በየማነ ገብረአብ የሚመራው ህግደፍ በአፍሪካ ቀንድ ላይ አዲስ ዲሞግራፊ መፍጠር ትችላላችሁ የሚልን አቋም 2004 ዓ ም ፈረንጁ ዓመተ ምህረት ላይ ለኦሮሞ ነፃነት ግንባር ጉባኤ ላይ ይህን ሀሳቦች ሼር ካደረጉ በኋላ አሁን የምናየው አንዳንድ ደጋግሜ ለአስር ዓመት ሙሉ ገልጬዋለሁ። እንዲህ አይነት በቁጥር አብላጫ የሆነ ህዝብ ሌላውን አነስተኛውን ጨፍልቆ የመግዛት እና የመንገስ ፍላጎቶች አደገኛ ናቸው። በአፍሪካ ቀንድ ላይ እንዲህ አይነት ሀሳቦች በእነ የማነ ገብረአብ በኩል ተስተናግደዋል። ዓላማው ደግሞ በሰሜን ኢትዮጵያ ያለውን የረዥም ጊዜ የፖለቲካ ስርዓት ታሪክ፣ የባህል ታሪክ፣ የሃይማኖት ታሪክ ማጥፋት ነው የሚል መደምደሚያን አስቀምጬ አውቃለሁኝ። በአማራና በትግራይ ህዝብ መካከልም እንዲህ አይነት ግጭቶች እንዳይነሱ በተደጋጋሚ ስሞግት ቆይቻለሁኝ። አልሳካልንም። ያኔ ሁሉም አብይን እንደ ለውጥ ደጋፊ የሚፈልግ እንደ ለውጥ የሚያይበት አጋጣሚ ስለነበረ፣ በሌላ በኩል ደግሞ ለምዕራባውያን ኃይሎች የሚመች ስርዓት ኢትዮጵያ ውስጥ እየተፈጠረ እየሄደ ነው። ለብዙም ላለፉ የኢትዮጵያ ታሪኮች ወይም እሴቶች ብዙም የማይጨነቅ አዲስ የሆነ ዲሞክራሲ በመፍጠር ወይም የበላይ ሆኖ ለመውጣት ለመንገስ ለእኛ የምትስማማ አይነት ኢትዮጵያን መፍጠር እንችላለን የሚል የፖለቲካ ኤሊትና ኃይል እየተፈጠረ መምጣቱን እያየን ነው። እና ይሄ አደጋ ነው። እነዚህ ፍላጎቶች ያልተፈለገ ጦርነቶችን ድንገት ሊቀሰቅስ ይችላል የሚል ጋታሌ ማሳዝነውም የጎረቤት በቅርብ እንዲሁ ለማንሳት የአፋር ህዝቦችን ወደ ጦርነቱን ለማስገባት እየተካሄደበት ያለበት
እጅግ በጣም የሚያሳዝን ነው። ምክንያቱም በአንድ አይነት ቋንቋ የሚናገሩ ህዝቦች መካከል አዲስ ሀገርና ካርታን የመፍጠር ፍላጎቶች እናስተናግድ ከተባለ የአሁኗን አፍሪካ እናቅም ማለት ነው። ምክንያቱም ሶማሌም የራሱን ሀገር ለመፍጠር ይችላል፣ ጅጅጋን ጨምሮ ቦረና ሀገር ያለው ገሪና ቦረና፣ ሌላ እስከ ኬንያ ድረስ የሚገሊባ አዲስ ቃል ሊፈጥር ነው። በጋምቤላ ኑዌርና አኙዋክ ሌላ ሊፈጥሩ ነው። ቤጃ በሱዳን እና በኤርትራ ያለው ህዝብም በቤንሻንጉል ያለው ወደ ሱዳን እና የማይሆን አይነት የፖለቲካ ይሄን የቀይ ባህር በር ለማግኘት ሲባል የማይሆን አይነት የደም መፋሰስ የሚፈጥር አይነት የፖለቲካ ፍላጎቶች የሄዱ ስለሆነ ስክነት የሚያስፈልግ ይመስለኛል። የኢትዮጵያ ህዝብ ማስተላለፍ የምፈልገው ስክነት አለመስፈን ብዙ ሚሊዮን እልቂት አስከተለ እኮ። ባለፉት የኢትዮጵያ ጦርነት ላይ እኮ የኢትዮጵያ ህዝብ እንደዛ ደረጃ መሄድ አልነበረበትም። መንግስት ወይም የፖለቲካ ስርዓት የሚነግረው ብቻ ወደ አንድ አይነት የእልቂት መንገድ መሄድ የለበትም። ያ ባይሆን ኖሮ የትግራይን ህዝብ አዳክመን ጨፍጭፈን ኢትዮጵያዊነት እናጸዳለን ብሎ ቢታሰብ ኖሮ ያኔ ስንጮ ይሄ ወደ አማራ ክልልም የሚመጣ ጦርነት ነው ብለን ስንጮ አሁኑ ባልተፈጠረ ነበር። ተሚኖር ስክነት የሚኖር ኖሮ የትግራይን ህዝብ በዛ ደረጃ ማንበርከክ ነው። ህወሓትን ማፍታት ይቻላል አይቻልም? ለምንድነው ህወሓት ማፍታት የሚሞከረው? ምክንያቱም የትግራይ ህዝብ ፍላጎት ነው። አሁንም ዓለም አቀፋዊ ህግና ውክልና ወይም ዓለም አቀፋዊ ታዋቂነትን ያተረፈን የአንድን ሀገር ሉዓላዊነት የዚህ እነዚህ ህዝቦችን ሊያደርገ በዚህ በኩል የባህር በር እናገኛለን የሚል ብዙም ከሰፈር የማያወጣ የፖለቲካ ቅስቀሳ ትርፉ ሌላ እልቂት ነው እና ይልቅ ኤርትራ ውስጥ መልካም የሆነ የፖለቲካ ስርዓት ለውጥ እንዲመጣ ይሄን ለኤርትራ ህዝብና ለጎረቤቱ ላለው በመተው በተለይ ለትግራይ ህዝብ የትግራይ ህዝብና የኤርትራ ህዝብ ቁጭ ብሎ ይምከር። ይህን ለመፍታት በጣም ቀላል ነው፣ የትግራይና የኤርትራ ህዝብ። ምክንያቱም ዋናው ሰለባ የሚሆነው እሱ ስለሆነ ይፈተዋል። እና ከዚያ በኋላ ለታላቋ ለኢትዮጵያም መልካም ይሆናል ብዬ አስባለሁ። እኔ አጠር ባለ መንገድ ማስቀመጥ ካለብኝ ብዙ ወደ ዝርዝር ጉዳይ ሳልገባ ማለት ነው። በ2004 የማነ ገብረአብ የሰጠው የዲሞግራፊ ሪኮመንዴሽን አለ ብለን ነበርና ቅድም፣ የት አካባቢ ነው? ምን አይነት ጉባኤ ላይ ነው? ይሄን ነገር መነሻው እስከምን ነበረ? እስቲ ይሄን ነገር ብታብራሩ። ይሄ 2004 ዓመተ ምህረት በፈረንጆቹ አቆጣጠር የኦነግ አራተኛ ድርጅታዊ ጉባኤ የሚያካሄድበት ነበር። የተካሄደው ከሳዋ አልፎ ወደ ሱዳን ድንበር አጠገብ የምትገኝ አፊን ቦሌ የምትባል ቦታ ነው። ከመላው ዓለም የመጡ የኦሮሞ ተወካዮች ነበሩ። ጉባኤ ነው። ምናልባት ሌንጮ ለታ ብቻ ናቸው ያልተገኙት እዛ ጉባኤ ላይ። ሌንጮ በቲ ነበሩ፣ ሌሎቹም እና የህዝባዊ ግንባርን ወክለውም የኤርትራ መንግስትን ወክለው የተገኙት የማነ ገብረአብ የመክፈቻ ንግግር ካደረጉ በኋላ ከሰዓት በኋላው ላይ 2 ሰዓት ሙሉ ነው ንግግር ያደረጉት። ዋና እንትናቸው ከህዝባዊ ከህወሓት ጋር ሆነን ከወያኔ ጋር ሆነን ያኔ ከሽግግር መንግስቱ ስትወጡ ወግተናችኋል፣ ይቅርታ እንጠይቃለን በኤርትራ ህዝብ ስም። አንደኛው። ሁለተኛው እናንተ ትልቅ ህዝብ ናችሁ በአፍሪካ ቀንድ። ይሄን በዚህ ኢትዮጵያ ውስጥ ላለፉት 3000 ዓመት እየተባለ የተወራውን አፈ ታሪክ ማስወገድ፣ ማጥፋት፣ አዲስ ህብረተሰብ መፍጠር የምትችሉት እናንተ ናችሁ፣ በኢትዮጵያ ውስጥም በአፍሪካ ቀንድ ውስጥም። አቅሙም ቁጥሩም ችሎታውም ሁሉም ነገር አላችሁ። ይሄን የአፍሪካ ቀንድ ወይም ይሄን የኢትዮጵያ የደብተራዎች ታሪክ ይሄ ናችሁ በዚህ እስከሰራችሁ ድረስ እናግዛችኋለን አሉ፣ አብረን እንሆናለን አሉ። 10 ዓመት አልፎታል። ያኔ 2004 በፈረንጆች ነው። ወዲያውኑ እኔ ሌንጮ ባቲን ቃለ መጠይቅ ለማድረግ አስቤ ነበረ። ምክንያቱም ሌንጮ ባቲ ያኔ በኢትዮጵያዊነት ምን ሰራ ነው የሚያዋጣን የሚል የግል ውይይት አደረገን። እኔ ሌንጮ ባቲ እና ዮናታን ዲቢሳ የቡና ሰዓት ላይ ምሽት ላይ ነው። ፈራ ያኔ ቃለ መጠይቅ ማድረግ፣ ምክንያቱም እንዴ ስወጣ ምናምን አሉ። ወዲያው እንደወጣ ወደ አሜሪካ እንደተመለሰ አሁን ዲማ ነጎ ከሚባሉት ሰውዬ ጋር ሆኖ አዲስ የኦሮሞ ድርጅት መሰረቱ፣ የኦሮሞ ዲሞክራሲያዊ ግንባር ምናምን የሚባል። አሁን በቅርቡ እንደውም አንድ አሳፋሪ ቃለመጠይቅ አድርገዋል። ዲማ ነጎ የኤርትራ ህዝብ በህወሓት ፍላጎት ነው የተገነጠለው
የሚል አሳፋሪ ቃለ መጠይቅ አድርገዋል። የኤርትራ ህዝብን አያውቁትም ማለት ነው። አዝናለሁ በዚህ ቃለ መጠይቃቸው እና እዚያ ጉባኤ ላይ ነው ይሄን መልእክት ያስተላለፈ የማነ ገብረአብ። የማነ ገብረአብ ከኢሳያስ ጋር የሚያመሳስለው ነገር በኤርትራ ማህበረሰብ ታሪክ አይስማማም፣ በኤርትራ ማህበረሰብ ታሪክን ብቻም ሳይሆን በማንነት ላይ ችግር አለብኝ ብሎ የሚያስብ ነው። በእርግጥ የማነ ገብረአብ የባዮሎጂካል አባቱ ስሪላንካዊ ነው፣ ገብረአብ ያሳደጉት ናቸው። ነገር ግን በእኔ እምነት እንደሰና የኤርትራ ውስጥ የተወለደ ያደገ የኖረ አሁን ኤርትራ የምትባለው ሀገር በተፈጠረችበት ያለ ማንኛውም ኤርትራዊ ዜጋ ነው። በዚህ በስተጀርባ ማንነት አላምንም። ነገር ግን ምናልባት ኤርትራ ውስጥ የተንጸባረቁ በማህበረሰቡ ውስጥ የተንጸባረቁ ስሜቶች የፈጠሩባቸው አንዳንድ ጫናዎች፣ ጥላቻዎች፣ የሚንጸባረቁ አምሃራዊ ወይም አጋሜ እንደዚህ ስድቦች ገለ እነዚህ ነገሮች የፈጠሩባቸው የሆነ የፖለቲካ ስልጣን ላይ ሲወጡ የሚያንጸባርቋቸው ሂትለር በእንደዚህ አይነት የስነ ልቦና ችግር ውስጥ ያደገ ሰው ነው የነበረው። እንግዲህ ሂትለር በታሪክ እንዳነበብ ነው በጀውሾች እየቀና ያደገ ነው እና ይሆን ብዬ አስባለሁ። የማነ ገብረአብ እና ህዝባዊ ግንባር ስለ ኢትዮጵያ ታሪክ ያለው ፕሮግራም አንድ አይነት ነው። ህዝባዊ ግንባርም የኢትዮጵያ ታሪክ የተረት የደብተራ ታሪክ ብሎ ነው የሚያስተምረው። እስከ ሳዋ ድረስ ያሉ ልጆች ነው አያምኑም። ይሄ የኢትዮጵያ የሰሜን ታሪክ የአክሱማዊት ወይም የጎንደር የላሊበላ የነው አክሱም ታሪክ የነ የእጁ ዳይነስቲ አያምኑም። በእነዚህ ሌጀንድ ነው ብለው ነው የሚያምኑት እና ይሄን መቀየር ትችላላችሁ ብለው ነው ይሄን መርዝ ያቀበሉት ለእነዚያ ሰዎች። ኦነግ ከወጣሁኝ ጊዜ 2011 ላይ በኢትዮጵያ የዋልታ ኢንተርቪው ላይ አለ ይሄን ነገር ተናግሬያለሁ። ኢሳያስ እና ህዝብ ግደፍ አደገኛ አጀንዳ አላቸው ኢትዮጵያ ላይ የሚፈጽሙት። ሰሚ አላገኘንም። ያኔ ሰሚ ለምን እንዳላገኘው አሁን ለምን ብዬ መጠየቅ አልፈልግም፣ ምክንያቱም አዝናለሁ። ግን ይሄ ሊፈጠር እንደሚችል ገና ከወጣ 2011 ከወጣ በኋላ 2012 2013 በፈረንጅ እዚህ አውስትራሊያ ከመጣ በኋላ ኤስቢኤስ ሬዲዮ ቃለ መጠይቅ አድርጌያለሁ። አዲስ ድምፅ የሚባል አበበ በለው የሚባለው የሚያስተላልፍ እንኳን ይሄን ቃለ መጠይቅ አድርጌያለሁ፣ በተደጋጋሚ አድርጌያለሁ። ይሄን ሰሚ የለም። ኢሳያስ ከአብይ ጋር ሲስማማ እኔ 100% እርግጠኛ ነበርኩኝ ኤርትራ ውስጥ ያሉ የኦሮሞ ኃይሎችን ይዞ እንደሚገባ ወደ ኢትዮጵያ። ከዚያ በኋላ ማነው የኢሳያስን አጀንዳ የሚተገብረው ነው ጥያቄው። እንዳየነው ግን ወዲያው ይሄ ህልመኛ የሆነ ንጉስ ሆናለሁ የሚል ስብዕናን የተላበሰ ሰው መገኘት በኦሮሞ ፖለቲካ ውስጥ ረዥም ጊዜ የቆየው በኦሮሞ ህዝብ አዲስ አበባ በኢትዮጵያ ውስጥ የቆየው የኦህዴድ ሎሌ ሆኖ መገኘት ለህዝባዊ ግንባር ለየማነ ገብረአብ ለመሬት ነው ብዬ ነው የማምነው። ለመሬት ነው ከተጠያቂነት ነፃ ለመውጣት የስልጣን ፍላጎቶች ላለፉት 27 ዓመት በኦሮሞ ህዝብ ውስጥ የተፈጠሩ የሰሯቸውን ወንጀሎች ይሁን ጥፋቶች ይሁን ለመሸፋፈን በጥፋት ላይ ጥፋት እየሰሩ የመጡ ኃይሎች የእነዚህ ሁሉ ድምር ላለፈው በፊተኛው የኢህአዴግ ተጠያቂ የሚያደርጉ የአስተዳደር ብልሽቶች፣ መጨማለቆች፣ መግማማቶች አዲስ አበባ ዙሪያና ኢህአዴግ ኦሮሚያ ውስጥ ለነበረው ተጠያቂ ይሆን የሚገባው የነበረው የኦሮሞ ኃይል የኢሳያስን አጀንዳ በቀጥታ ተቀበለ። ለምንድን ነው የቀድሞ የኦነግ ኢሳያስ ያቀበላቸው ኃይሎች የቀድሞዎቹ እነ ኦቦ ዳውድ ኢብሳና ሌሎቹ ለምንድን ነው የኢሳያስን አጀንዳዎች ተቀብለው መሄድ ያልፈለጉት? ምናልባት ልቦናም ሊሆን ይችላል። ይሄ አደገኛ አካሄድ ነው፣ ኢትዮጵያን የሚያጠፋ ነው፣ ጎረቤት ሀገርን የሚያጠፋ ነው ብሎ አምኖበትም ሊሆን ይችላል ብዬ አምናለሁ። የአብይና የኦሮሞ የብልጽግና የሚባለው ኃይል ግን የኢሳያስ ሎሪ ሆኖ መቀጠል መረጠ። ስለዚህ ያ ጉባኤ ለአሁኑ ቀውስ መነሻ ነው ብዬ ነው እኔ የማምነው። 2004 ዓመተ ምህረት በፈረንጆች አቆጣጠር የተካሄደው ጉባኤ አሁኑ 2023 ላይ ነው ያለ ነው። ከ19 ዓመት በኋላ ከ17 ዓመት በኋላ ነው የሰራውን ልንል እንችላለን፣ ወደኋላ 2-3 ዓመት ስንመልስ። ነገር ግን ያ ነው በዚያ የኦነግ ጉባኤ ላይ ቅድም እንደገለጽኩት ሌንጮ በቲ
አንዱ ነበሩ። ወጥተው ከወጡ በኋላ ከዲማኖ ጋር የፈጠሩት የፖለቲካ ህብረት እና እነ ዲማንጎ ወዲያውኑ በፖለቲካ ፕሮግራምም ከማይግባቡት ጋርም እንኳን በኋላ የኢሳት የጀርባ ዋና ከነበረው ጋር ከነ ግንቦት ሰባት ጋር ግንባር ሲፈጥሩ ምን ሊፈጠር እንደሚችል አደጋውን ያኔ መረዳት መቻል ነበረበት። የኢትዮጵያ ህዝብ በስክነት ማየት አልቻለም። ያን ጊዜ ወዲያውኑ እነሱ ለኢሳያስ እና ለህዝባዊ ግንባር ያላቸውን ታማኝነት ነው ማሳየት የጀመረው። ወዲያውኑ ስለ ኢሳያስ ኢሳቶች ዜና መስራት የጀመሩት ያኔ ዝግጅት ማድረግ የጀመሩት የኤርትራን ፖለቲካ የኢሳያስን የኢትዮጵያ ሀገር ወዳድነት ለኢትዮጵያ መልካም አሳቢነት ነው እነ ኢሳቶች የሚሰሩ የነበሩት በቀድሞ ኢህአዴግ ጊዜ ነው። እንግዲህ ያን ጊዜ እነዚህ የጠቀስኳቸው ከኦነግ የወጡ የኦሮሞ ኃይሎች እነ ሌንጮ በቲና እነ ዲማነጎ የሚባሉት ሰዎች አሁን ከጀርባ ሆነው ይሄን የኦሮሞ ህዝብን ጥያቄ ወዳልሆነ ወደሚያሰፍርና ወደሚያሳዝን ማዕዘን የወሰዱት ኃይሎች ናቸው። ተቀብለው በዚህ የጥፋት ጎዳና ውስጥ ይሄዱ አሉት የነማም ነው ጅምሮ ይሄ ነው። ለነ ኢሳያስ እና ለነ የማነ ገብረአብ ለኤርትራ ፖለቲካ አንድም ጊዜ ተጨንቀውና አስበው የማያውቁ በአንድም ጊዜ በስህተቶቻቸውን አርመው ወደ ውስጥ ወደ ኤርትራ ውስጥ መስራት ላልፈለጉት ኢትዮጵያ ውስጥ እና በአፍሪካው ቀንድ ላይ እንደፈለጉ ለመሆን ለመቻል ይሄን ታላቁን የኦሮሞን ህዝብ አቅም፣ ኃይሉን፣ ቁጥሩን እንጠቀምበታለን የሚል እጅግ አደገኛ አጀንዳ ስለነበራቸው ነው የፈጸሙት ብዬ ነው የማምነው። ወቅቱ ይሄን ነው ይመስላል። አድማጮቻችን አንድ 30 ሰከንድ እንመለሳለን። እዚሁ ላይ እንዳለን ቻናላችን ላይክ ሰብስክራይብ ማድረጋችሁን አዘንጉ። ተደጋግመን እንደምንለውም የተለያዩ ሰዎች ለማቅረብ በተለያየ ስቱዲዮችም እዚህ ለመገንባት ሀገር ውስጥ የሚያሉትን ለማምጣት እገዛችሁ አይለን እንላለን። ባስቀመጥነው የባንክ አካውንትም ብታግዙን ጥሩ ነው። በተለበቀደም ዕለት አንድ ወዳጃችን በገባው ቃል መሰረት እገዛውን አግኝተናል። በዚህ አጋጣሚ እናመሰግናለን። በማታም ፕሮግራምም ደግመን እናመሰግናለን። ስለዚህ ወደ ቀጣዩ ፕሮግራም ክፍላችን ለማለፍ አንድ 30 ሰከንድ አብረን እንቆይ። እሺ፣ አመሰግናለሁ ጋዜጠኛ ሰናይ። እስቲ ዋናው ወዴት እንግባ? መጀመሪያ የፕሬዚደንት ኢሳያስ የመጀመሪያው እንግዲህ ህግደፍ ሲመሰረት ወደ ሻቢያ ሆኖ ከገባ በኋላ የተደረገ ጉባኤ አለ እንግዲህ ፓርቲውን ለመስረት እና የዛ ፓርቲ ሂደት ላይ በአንድ ድምፅ ነው ያሸነፉት፣ ለዛም ቦታ የበቁት። ከዛ በኋላ ግን አብሯቸው የነበሩ በአብዛኞቹ የሉም የሚሉ በከፍተኛ ሮመሮች አሉ እና በአዳዲስ ወጣት ልጆች ነው እና ብዙ ተስፋ ተጥሎ ነበር። አሁን ትልልቅ ሆኗል እንግዲህ 30 ዓመት ስንጨምርበት በወጣትነታቸው ላይ እና እነዚህ ሂደቶች እንዴት ነበሩ? አሁን ከዛ ሂደት ተነስተው ፕሬዚደንት ኢሳያስ ልክ እዚህ እንግዲህ እንደ ባህር ዛፍ ብቻቸውን የቀሩት ዶሚናንት የሆነው እንትኑን ሁሉን አጽድተው ማለት ነው። ይህ ሂደት እንዴት ነበር? አመሰግናለሁ ፋኑኤል። የሚገርምህ ከኋለኛው ተነስተን ብንጠይቅ ምናልባትም ሊገርመንም ይችላል። እንዳልከው በዚህ ሁሉ ሂደት ኢሳያስ እንዴት መቆየት ቻሉ እስካሁን ድረስ? እንዴት በስልጣን ላይ ኢሳያስ መቆየት ቻሉ የሚለው ጥያቄ ነው አሁን አሁን በጣም መነሳት ያለበት ይመስለኛል። ምንድን ነው ኢሳያስ ከበረሃ ጀምሮ ያው ቡድናቸው እሳቸውና ቡድናቸው በመጪው ጊዜ ውስጥ በስልጣን ለመቆየት ሲሉ ያደርጓቸው ሂደቶች አሉ። ከዚህ በፊትም በህዝባዊ ግንባር ውስጥ በህቡ ፓርቲ ነበራቸው። ያ ህቡ ፓርቲ 1987 ላይ ደርግ ሊወድቃል ለሶስት ዓመት ሲቀርብ በይፋ በአንድ አጋጣሚ ነው ፓርቲው መፍረሱን ያወጁት። ፓርቲው ጠንካራ እንደነበር ይነገራል። ህዝባዊ ግንባር የሚባለውን የሚመራው እነዚህ ፓርቲዎች ሌሊት ሌሊት እየተሰበሰቡ ከፍተኛ አባላቶችም ዝቅተኛዎችም አንዳንዶቹ የማይታወቁ ባልና ሚስት ሆነውም የማይተዋወቁ የነበሩ በፓርቲ አባልነት የቆዩ
በእንዲህ አይነት ህቡ አደረጃጀቶች ውስጥ የቆዩ ናቸው። አሁን የታሰሩት የሚገለጡት እና ኃይለወልድ ትንሳኤ ድሩኝ ጀምሮ በፖለቲካ ጽህፈት ቤቶች ውስጥ፣ በካድሬ ትምህርት ቤቶች ውስጥ ባህላዊ አሰራው የሚባለው የመጣ ነበር እና ድንገት ነው ያፈረሱት ፓርቲ። ያ ፓርቲ በመጪው ከነፃነት በኋላ አንድ ፓርቲ ሆኖ ሊወጣ የሚችል ማለት ህዝባዊ ግንባር ሲባል የተለያየ የፖለቲካ አቋም ያላቸው ሰዎች ናቸው እዛ ህዝባዊ ግንባር ውስጥ ሲታገሩ የነበሩት። በመጻኢዋ ኤርትራ የሚኖራቸው የዲሞክራሲያዊ ስርዓት ግንባታ ወይም የፓርቲ አደረጃጀት፣ የመሬት ጥያቄ፣ የተለያዩ ፕሮግራሞች ላይ ልዩነት ያላቸው ሰዎች ግን በህዝባዊ ግንባር ነፃነት በማሳካት ብቻ የታገሩ ናቸው። ያ ኢሳያስ በውስጥ ለውስጥ ግን የራሳቸውን ሰዎች እየመለመሉ ነው የመጡት እና ያ ፓርቲ ግን የድሮ ፓርቲ የነበረው ፓርቲ በትግሉ ጊዜ የነበረው ፓርቲ ኤማስኤ የሚባል ፓርቲ የኤርትራ ማርክሲስት ፓርቲ ወይም የኤርትራ ማርክሲስት ሰልፊ የሚባል ነው። ኤማስኤ በትግርኛ ሰልፊ ማለት ፓርቲ ነው እና ምናልባትም ኢሳያስ የሚያስቡትን አሁን እግደት የፈጠሩትን ሊሆን እንደማይችል ስለተረዱ ይመስለኛል ያፈረሱት ያን ፓርቲ 1987 ላይ። በኋላ ግን ነፃነት ከሆነ በኋላ ከአንድ ሁለት ሶስት ዓመት በኋላ የህዝባዊ ግንባር ጉባኤ ናቅፋ ላይ ተካሄደ፣ ከነፃነት በኋላ ማለት ነው። ያ ጉባኤ ላይ በጉባኤው ላይ የፓርቲ ምስረት አስፈላጊነት ያው ውይይቶች ተካሄዱ። በአዲስ ኃይሎችን ወደ ላይ ማምጣት የሚለውንም ሀሳብ ኢሳያስ አስተናገዱ። በወቅቱ ዋነኛ ጸሐፊ የነበሩት ሮመዳን መሐመድ ኑር የሚባሉት አንጋፋው ታጋይ የኢሳያስ ሲኒየር የበላይ ሆነው የቆዩት ማለት ነው። ሮመዳን መሐመድ ኑር የሰሜናዊ ቀይ ባህር ተወላጅ ናቸው። የጉት ጎታ ወይንም ከበስተጀርባ በተደረገ ሴራ አንዱም አሁን የታሰሩት ኃይለወልድ ትንሳኤ ናቸው። አንድ ላይ በግል አግኝተዋቸው ራሳቸውን ከፖለቲካ ትግል እንዲያገሉ ግፊት አደረጉባቸው። ሳይወዱ ከፖለቲካ ራሳቸውን ማገላቸውን አሳወቁ። ኢሳያስ ወደ ምርጫ ሲገባ አንድ ሰው ቀነሰ ማለት ነው። ተፎካካሪ ነበሩ፣ ለረጅበት ታዋቂ ናቸው። በፖለቲካ ህዝባዊ ግንባርን ከመመስረት ጀምሮ በፊትም በህዝባዊ ኃይልታት በሚባሉት ጊዜ በጀርባ ጊዜ ውስጥም አንጋፋ የነበሩ ሰው ናቸው። ከካይሮ ጀምሮ በየመን ኤርትራኖችን ወደ ትግል በማሳለፍ በፖለቲካ ኃላፊነት የቆዩ ናቸው። ኢሳያስን አስወገዱ፣ ሮመዳንን አስወገደ ኢሳያስ። ከዚያ በኋላ ውድድ ምርጫ ላይ በተፎካካሪነት የቀረቡት ከመስፍን ሀጎስ ጋር ነው። በወቅቱ መስፍን ሀጎስ የመከላከያ ሚኒስትር በኋላም ነበሩ፣ አሁን በስደት ይገኛሉ። እሳቸው እንደሚበልጡት በድምፅ ታወቀ። በድምፅ እንደበልጡት ሲታወቅ ድምፅ ከመነገር በፊት መስፍን ሀጎስ ራሳቸውን እንዲያገሉ ግፊት ተደረገባቸው። ከምርጫው እንዲህ አይነት ከበስተጀርባ በተሰራ ሴራ ኢሳያስ በአንድ ድምፅ እንዳሸነፉ ተገለጸ። ወዲያውኑ ኢሳያስ ህግደፍ የሚባለውን ፓርቲ ሲያቋቁሙ ህግደፍን የማነ ገብረአብ የሚመራና አዳዲስ የወጣቶች ከፍተኛ ካድሬዎች ብቻ የሚሞላ ግንባር ጽህፈት ቤት እንዲሆን አደረጉት። አሁን የሚጠቀሙበት ህግደፍ የምንለውን መዋቅር ሰሩ ማለት ነው። ከዚያ በፊትም በጴጥሮስ ሰለሞን የሚመራ የነበረውን አግባጌሱ የሚመራ የነበረውን ከበረሃ ጀምሮ የመጣውን የጸጥታ ክፍል አንዳ 74 የሚባለውን አፈረሱ እና በምትኩ አዲስ የጸጥታ አደረጃጀት በመፍጠር ብሔራዊ ሀገራዊ ደህንነት የሚባለውን አሁን ባለፈው ጊዜ አዲስ አበባ መጥቶ ጉብኝት ያካሄዱትን ብርጋዴር ጀነራል አብርሃ ካሳ ወይም ውድ ካሳ በመባል የሚታወቁትን በበላይነት የሚመሩት ብሔራዊ አገልግሎት ብሔራዊ ሀገራዊ ደህንነት የሚባለውን አዋቀሩ። ይሄ ደግሞ በፖሊስ እና ጸጥታን ብርጋዴር ጀነራል ስምኦን ገብረ ድንግል ያሉትን ከስሩ የሚያደርግ ሁለቱን በመለያየትም አንደኛው በቀጥታ በፕሬዚዳንቱ ውስጥ የጸጥታና የፖሊስ ኃላፊውን በኢሳያስ በቀጥታ የሚታዘዝ ብሔራዊ ደህንነቱንም አቅም የሌለው ግን አብዛኛውን ተልእኮውን ስራውን በጎረቤት ሀገሮች ላይ አተኩሮ የሚሰራ በማድረግ ለያዩት።
ይሄ አሁን ጀነራል ስምኦን ገብረ ድንግል የሚባለው ደግሞ በውስጥ ኤርትራውያኖችን ተቃውሞ በማፈን ኤርትራውያኖችን ለማንበርከክ የቀኝ እጅ ሆኖ የሚያገለግል ውስጣዊ ደህንነት የሚባል የሀገር ውስጥ ደህንነት የሚባል በማድረግ በእንዲህ አይነት ሁኔታ የፈጠሩት እንግዲህ ኢሳያስ በዚህ ሁኔታ ነው አሸንፎ ከዚህ መውጣት የቻለው በወቅቱ። ከውስጥ ወደ ውጭ ነው ያፈረሱት ማለት ነው። አፍርሰውት ነው በራሳቸው ፍላጎትና አስተሳሰብ ይህን ነገር በአዲስ ነው ጨርሰው የሰሩት የመጡት ወይ? እና ከዛ በኋላ እነ ፕሮፌሰር በረከት ምናምን የህገ መንግስት የማርቀቅ የተለያዩ ሰዎች ምሁራንም ሞክረው እነሱንም አጽድተው ነው ዛሬ እንግዲህ ለዚህ የበቁትና ያው አጠቃላይ ማህም ትጨምረዋለ ብዙ የተገለጹ ናቸው። ግን ኢሳያስ እንግዲህ በአገር ውስጥ የተረጋጋ የፖለቲካ ሁኔታ እንዳይፈጠር ከ1991 92 ጀምሮ ነው ወደ ግጭት ውስጥ የገቡት። ከየመን ጋር ተጋጩ። ከዚያ በኋላም ከሱዳን ጋር ግጭት ተጀመረ፣ ጦርነት። በዚህ ሁሉ ጊዜ ውስጥ የፖለቲካ ስራ መስራት የማይቻልበት ሁሉም አትኩሮቱ የነበሩት ሰራዊቶችን መበተን፣ ማቋቋም፣ እንደዚህ የመሳሰሉ ታጋዮች በተለያዩ መስሪያ ቤቶች ውስጥ ሲመደቡ የመጡ ክፍሎች አሉ። ከውጭ ሲመጡ የየራሳቸውን ክፍሎች ለምሳሌ እንደ ሀርሻ የሚባለው በረሃ የነበረው ትልቅ የፋርም ሜካናይዜሽን ድረስ የደረሰ እንደ ሀርሻ የሚባል ተቋም ነው የነበረው። መሰረቱ ህዝባዊ ግንባር የሚባለው በእውነት ለመናገር በአፍሪካ ውስጥ ትልቁ የፖለቲካ በጣም ጠንካራ የፖለቲካ ድርጅት የሚባል ነው። መሰረት ያለው ኢኮኖሚያዊ እና ማህበራዊ ተቋሙ ፋብሪካዎች እና ተቋማቶች የነበሩት ነው ሳህል ውስጥ። እና ብዙ ኤርትራውያን ምሁሮች አቅማቸውን ያፈሰሱበት ነው። ኢሳያስ በዚህ ጊዜ ሁሉ ጊዜ ውስጥ የሚሰሩት የነበረው በቀጣዩዋ ኤርትራ እና በአፍሪካው ቀንድ ላይ እንዴት አይነት ሀያል ሆኜ መውጣት ይችላሉ የሚለውን ነው የሚሰራው የነበሩት። ሌሎች ኤርትራውያኖች ይሄን አልተገነዘቡም። እና ሌሎች ኤርትራውያኖች እንዲህ አይነት ተቋማትን በመገንባት ላይ በመስራት ላይ ነው። እና ወደ ከተማ ሲገቡም ከእንደ ሀርሻ የሚባል የመጣው ወደ ሚኒስትሪ እርሻ ነው የገባው። እና ረፋይ ነበር ይሄ ለምሳሌ እርሻ ሚኒስትሩ አለማያ ዩኒቨርሲቲ ኮሌጅ ሌክቸረር የነበሩ ናቸው። ሌሎችም በማዕድና ኤነርጂ ውስጥ ኢትዮጵያ ውስጥ የነበሩ ወልደ ሚካኤል የሚባሉ ኢንጂነር፣ የሶይል አፈርና ምርምር ኢንጂነር አሁን ሞተዋል፣ ሚኒስትር ነበሩ። እነዚህ ሁሉም በየተቋማቱ ሲገቡ እዚያ አይነት ሁኔታ ላይ እንቅስቃሴ ሲኖር በዚያ ላይ የደሞዝ ሁኔታ አለ፣ የኑሮ መጀመር አለ። ታጋዩና ሲቪሉ ተዋህዶ ደግሞ ወደ ፖለቲካዊ ስርዓት ለውጥ ለማምጣት እንዳይመች ደግሞ ታጋዩና ሲቪሉን ለያዩት። ኢሳያስ ምን አደረጉ? ታጋዩ የታጋዮች ልዩ ደሞዝተኛ እንዲሆን አደረጉ። ሲቪሉ የሲቪል እና ኤርትራ ውስጥ የሲቪልና የታጋይ ደሞዝ ነው ያለው። እና በአንድ ሀገር ውስጥ ሁለት አይነት የደሞዝ አከፋፈል አለ። ታጋዮችን ካሳለፉት ህይወታቸውን ከከፈሉበት ከፈጁት ጊዜ አንጻር ስታየው መደጎም እንዳለባቸው መደገፍ እንዳለባቸው ምንም የሚያጠያይቅ አይደለም። ነገር ግን ከራሳቸው ከህዝባቸው ጋር በሚከፋፍላቸው መንገድ የጎሪጥ እንዲተያያቸው የሚያደርግ መንገድ መሆን አልነበረበትም። ነገር ግን በአንድ መስሪያ ቤት ውስጥ የሚሰሩ ታጋዮችና ሲቪሎች የጎሪጥ እንዲተያዩ የሆኑበትን አሰራር ሰሩ። ለታጋዮች የሚጠቅም ነገርም አልተደረገላቸውም። መኪና ከውጭ እንዲያስመጡ በነፃ ታዘዙ። ግን ደግሞ ከመጣ በኋላ ደግሞ የሚፈጥረው ደግሞ የኢኮኖሚ አቅም አለ። ብዙ እኔ ምን እላለሁ፣ ብዙ የኤርትራ የነፃነት ታጋዮች ወደ ውስጥ መመልከት ሳይችሉ ብቻ ከድርጅታቸው ከግንባራቸው ከኢሳያስ በመጠበቅ ወይም ለውጥ ሊመጣ ይችላል፣ አዲስ ነገር ሊፈጠር ይችላል በማለት ብቻ ጊዜያቸውን ፈጁ። ቅድም ያነሳቸው የፖለቲካ ምርጫ መካሄድ አለበት የሚሉ የፖለቲካ ውጭ ያሉ ኤርትራን የፖለቲካ ኃይሎች እንዲገቡ ፍላጎት ያሳዩ፣ የምርጫ ኮሚሽን እንዲደረግ ግፊት ሲመጣ ለማስመሰል ሮመዳን መሐመድ ኑር የሚመሩት የምርጫ ኮሚሽን ተቋቋመ። ሁሉ ነገር ከጸደቀ በኋላ ፋይሉን አስቀመጡ ኢሳያስ ሳይጸድቅ። የህገ መንግስት የሚባልም እንደዚሁ ህገ መንግስት እንዲወጣም ውይይቶች ተካሄዱ፣ በየዞባ በሚባለው ናም ያም ፋይል ካለቀ በኋላም አስቀመጡ ያን ፋይል።
በዚህ ጊዜ ውስጥ የዩኒቨርሲቲ አስመራ ዩኒቨርሲቲ ተማሪዎች፣ ውጭ ሀገር የነበሩ ኤርትራውያኖች የተለያዩ የፖለቲካ ጥያቄዎች ሲያመጡ ታጋዮች ማዳመጥ አልቻሉም። ሲቪሉ ማህበረሰብ ማዳመጥ አልቻሉም። እነዚህ ጥያቄዎች ኢሳያስ ሀገሪቱን ወደ ምን እየመሯት እንደሆኑ መገንዘብ አልቻሉም። ወይንም የእኛ ድርጅት ነው ሀገሪቱን የሚመራው የሚል ስሜት ስለነበራቸው ግድ የለም ይስተካከላል። አንድ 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 መጥፎ ባህል አለ በህዝባዊ ግንባሩ ወይም በኤርትራ ታጋዮች ዘንድ ራሳቸውን ወደ ውስጥ አይቶ የመገምገም የመተቸት ባህል ብዙም የለም። ሌላ ከውጭ ሲተች እና ሲገመግማቸው ግን ቁጡ ነው የሚሆኑት። አይወዱም። አቤዝ ነበርክ፣ የት የነበርክ ነው የሚሉት። ስለዚህ አሳልፈው ላለመስጠት ሲሉ የሚነሱ የነበሩ ጥያቄዎችን፣ ችግሮችን ኢቨን አካለ ስንኩላን እኮ ጥያቄ አንስተው እኮ ተረሽነዋል እኮ በጅምላ ተረሽነዋል። ማይ ሀባር የነበሩ አካለ ስንኩላኖች ታጋዮች ለቤተሰባችን ማገዝ አልቻልንም፣ መርዳት አልቻልንም ብለው ስለጠየቁ ብቻ ወድ መምህር በሚባል አሁን አዛዥ ይሄ ታዘው ሰራዊት ሄዶ ተረሽኗል፣ ሞተዋል። አካል ጎደሉ የሆኑ አሉ። አሁን ትግራይ ስደተኛ ማስለኛ ካምፕ ውስጥ ያሉ ሁሉ አሉ። ከዚያ አምልጠው የመጡ አሁን ከኤርትራ አምልጠው የመጡ አካለ ስንኩላን ማለት ነው። እዚህ ጋር ያልከውን እንትን አክሰፕት ላድርገውና እንዳለ እንውሰደውና የኬንያ ለምሳሌ ያሉት አምባሳደር ሚስታቸው ታስራለች ይመስለኛል፣ የተፈታችም አይመስለኝም። እና አብዛኞቻቸው ባለቤታቸው ሁሉ የታሰሩ አሉ፣ ልጆቻቸው የተሰወሩ አሉ። ግን አሁንም ግን ባለስልጣን የኢሳያስ ባለስልጣን ሆነው የሚቀጥሉበት መንገድ ምን አይነት ሪሌሽንሽፕ ነው? እንደዚህ አይነት ነገሮች አንዳንድ ጊዜ ጥሩ ነገር ነው ያስታወስከኝ። የሚገርመህ በጣም ይቅርታ አቋረጥኩ። ጥሩ ነገር አስታወስከኝ። ምክንያቱም ባረኬ ገብረስላሴ ባለቤታቸው በጣም በቅርብ አውቃቸው አለው ልጆቻቸው ነው አውቃለሁ። የእኛ መስሪያ ቤት አካባቢ ነበር መኖሪያ ቤታቸው እና ባለቤታቸው ትምህርት ሚኒስቴር ውስጥ ነበር የሚሰሩት። የባረኬ ገብረስላሴ ለረዥም ጊዜ ራሳቸውን በጥልቅ ሀዘን ውስጥ ኖሮ የዛሬ 3 ዓመት ከፎቅ ላይ ከሚሰሩበት መስሪያ ቤት ከፎቅ ላይ ነው ተወርረው ራሳቸውን ያጠፉት። የባረኬ ገብረስላሴ ባለቤት ልጆቻቸው በምን ሁኔታ ላይ እንዳሉ አላውቅም። ለምሳሌ ጓላንከራ የምትባለው ዘፋኝ ባሏ ፕሮፌሽናል ኬሚስት የመድኃኒት ቅመማ ባለሙያ ነው የነበረው። የፋርማሲ አስመጭና ላኪ ሆኖ ነበር። ከበረሃ ከገቡ በኋላ የቢዝነስ ዓለም ውስጥ የሚኖር ሰው ነበረ። ታስሯል። ሰናይ ይባላል። አሁን ያልከው ሰውዬ የኬንያ ያለው የኤርትራ አምባሳደር ባለቤቱ አሳስሯል። እንደሚባለው እሱ ነው ከበስተጀርባ አሁኑ ብዙ ነገር ከሰለና ካወቀ በኋላ እንትን ያደረጋት የሚባለው። ህዝባዊ ግንባር ውስጥ ኢሳያስ ያዳበሩት ነገር ወይንም እንዲሰርጽ ያደረጉት ነገር ምንድን ነው? ባልና ሚስት እንዲተማመን ቁጭ ብሎ እንዳይወያይ፣ አንዱ አንዱን አሳልፎ እንዲሰጥ፣ እንደዚህ አይነት እጅግ በጣም አስነዋሪ እጅግ ምናልባትም ይሄ ማኪያቬሌ ማህበረሰባዊ መከፋፈልን በመፍጠር እንዴት አምባገነን ሆኖ መውጣት ይቻላል? ከቤተሰብ እስከ ማህበረሰብ ድረስ ያለውን የተጠቀሙበት እንደሆነ በደንብ ማሳያ አለው። በደንብ ያሳያል። ለዚህም ነው እኛ እኔ ከወጣሁኝ በኋላ ሳልወጣም በፊትም የወሰንኩት ነው። ከወጣሁኝ በኋላ በኤርትራ መጻኢ ፖለቲካ የስርዓት ለውጥ ውስጥ ህዝባዊ ግንባር የሚባል ከፖለቲካ ውጪ መሆን አለበት የሚል አቋም ያለኝ። አሁንም ህዝባዊ ግንባር ምክንያቱም ማህበራዊ መሰረቱ እስከ ታች ድረስ ሄዷል። ለኤርትራ የፖለቲካ ስርዓት ለውጥ አንዳችም ጠቀሜታ ረብ የለውም። አንደኛ በግለሰቦችን መጥቀስ አለ ግለሰቦችን አይደለም እያነሱ ያለሁት ግን
እንደ ፖለቲካ ግንባር ከሰውነት አውጥቶ የግንባር የፓርቲ ንብረት አድርጓቸዋል። እነዚህን ሰዎች በሚፈልግ ጊዜ ምናልባትም አንድ የድሮ መጽሐፍ ወይም ፊልም ያየሁት አስታውሳለሁኝ፣ ራሻ ውስጥ ኬጂቢ የፈጠራቸው ገዳይ ሰዎች በቡድን ደረጃ ነበሩ። አእምሯቸውን እስከ ለአንድና ለአንድ ነገር ብቻ በጥቂት ወይንም በውስን መልእክቶች ሚሽን ተልእኮ ሊፈጽሙ የሚችሉ አድርጎ መፍጠር ያስቻለበት ሁኔታን አንብቤያለሁኝ፣ በፊልም እንዳየው ማስታውሳለሁ። ህዝባዊ ግንባርም ታጋዮቹን በዚያ ደረጃ ስለ ህዝባቸው እንዳያስቡ፣ ስለ ፓርቲያቸው ብቻ እንዲጨነቁ፣ ስለ ፓርቲያቸው ሌጋሲ ወይ ስለ ፓርቲያቸው ስም ብቻ አንጠልጥለው እንዲሮጡ አድርጎ ነው የፈጠራቸው። ቀላሉ ምስክር ከመቶ በላይ ቁጥራቸውን አሁን የርሳሁት መጣው መሰለኝ፣ ማይሀባር ላይ ስንኩላን መሮጥ የማይችሉ ከዊልቸር መሄድ የማይችሉ ታጓዶቻቸው ታጋዮቻቸው በጅምላ የሚረሽን ሰራዊት መፍጠር ማለት ትላንትና ከእነሱ ጋር የነበሩ ታጋዮቻቸውን የሚረሽን ሰራዊትን መፍጠር ማለት በዚያ ደረጃ የሚያስብ ሕሊናን መፍጠር ማለት ምን ማለት ነው? እንዴ እነዚህ ሰዎች ምን አድርጉ ካጠፉ እንሰራቸው እና በጊ ጠይቁ የሚል እንኳን የለም። ይሄ እኮ ገና ከነፃነት በኋላ ከሁለት ሶስት ዓመት በኋላ ነው። ከዚያ በኋላ ባሉት ተከታታይ ዓመቶች ብዙ ሰዎች ሲጠለፉ፣ ሲታሰሩ፣ ሲገደሉ ከዚያም አልፎ አሁን ያልነው እነዚህ ጂ ፊፍቲ የሚባሉ ትልልቅ የፖለቲካ ሰዎች በዚያ ደረጃ ሲተፈሱ ለምን ብሎ የሚጠይቅ የለም። በእንደዛ ሁኔታ ተፈጠረ። ከዚያ በኋላም አሁንም የትግራይ ጦርነት ላይ ምን አይነት ሰራዊት ነው ኢሳያስ ይዞ የዘመተው? ምን አይነት አዛዦች ናቸው የነበሩት? በምን ደረጃ ነበር እንስሳዊ ሆነው ያን ተግባር ሲፈጽሙ የነበሩት? እነዚህን ነገሮች ሁሉ ደምረን ስናወጣ በግሌ ከአንዳንድ ኤርትራን ተቃዋሚዎች፣ የፍትህ የዲሞክራሲ ለውጥ ፈላጊዎች ጋር እስማማለሁኝ፣ ህዝባዊ ግንባር የፖለቲካ ሂደቱን ጨርሶ ያበቃ ነው። ለመጻኢዋ የኤርትራ ፖለቲካ ደግሞ አንዳችም ጥቅሜታ የለውም። ስለዚህ ስር ነቀል የስርዓት ለውጡ በእንደዚህ ነው። በነገራችን ላይ የኤርትራ ሉዓላዊነትን አሳልፎ የሰጠ ድርጅት ነው። ትንሽ እኔ ለምን ይኮ አላውቅም፣ ይቅርታውን አድማጮቻችን፣ ድምፅ ጥራት ካለ ሰናይ ዛሬ ያካፈልከን በጣም የሚገርም መረጃዎች ናቸው። የዛሬ ፕሮግራማችንን በዚህ እናጠናቀቅና በሚቀጥሉት ደግሞ አፕዴቶችን እያየን ካለም ኤክስፒሪየንስ ከንባብም ከነበርክበት ህይወትም ጋዜጠኛ ስለነበር እንደምታካፍለን ተስፋ እናደርጋለን። የፈንታሌ ሚዲያ አድማጮች አብረንችን አብራችሁን ስለዋላችሁ ስላመሻችሁ እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ሰላም ደሩ፣ ሰላም ዋሉ እንላለን። እንደተለመደው ቻናላችን ላይክ፣ ሰብስክራይብ ማድረጋችሁን አዘንጉ። የምትችሉም ደግሞ ብታግዙን ስቱዲዮ ለመገንባት ደጋግመን እንጠይቃለን። መልካም ቀን፣ መልካም አዳር እንላለን። ሰናይም ጊዜን ሰጥተን አድማጮቻችን አክብረህ ለፕሮግራማችን ተገቢ ወይም ጊዜያዊ በጣም ወሳኝ የሆኑ መረጃዎች እኔም አንዳንድ ማላቃቸውን ዛሬ ሼር ያረክንና በጣም እግዜር ያክብርልኝ። በሌላ ፕሮግራም እንገናኛለን። መልካም ቀን፣ ቻው። መልካም ጊዜ። እኔም አመሰግናለሁ ስለተሰጠኝ እድል ፋኑኤል፣ በጣም አመሰግናለሁ። ታንክ ዩ።